በአዲሱ ስርዓተ ትምህርት የብሬል መጽሐፍ ባለመኖሩ መቸገራቸውን አይነ ስውራን ተማሪዎች ተናገሩ። አዲሱ ስርዓተ ትምህርት የብሬል መጽሐፍ ተቀይሮ በህትመት ላይ መሆኑንና በቅርብ ለሁሉም ተደራሽ እንደሚሆን የአማራ ክልል ትምህርት ቢሮ ገልጿል። ትርንጎ ይርሳው። የልዩ ፍላጎት ትምህርት ተማሪዎች እንደየፍላጎታቸው አይነት የመማር ማስተማር ሂደቱን በማመቻቸት የሚሰጥበት የትምህርት ስርዓት ነው። ከዚህም ውስጥ የአይነ ስውራን ተማሪዎች የትምህርት ሁኔታን ስንመለከት ትምህርቱ በብሬል መጻፍና ማንበብ፣ በድምጽ በመቅረጽና በማዳመጥ ተማሪዎቹ እንዲማሩ ይደረጋል። ይሁን እንጂ ለአይነ ስውራን ተማሪዎች በቂ የመማሪያ ግብዓቶች ሲቀርቡላቸው አይስተዋልም። በአጼ ሰርጸ ድንግል አንደኛ ደረጃ ሙሉ ሳይክል ትምህርት ቤት ያገኘናቸው አይነ ስውራን ተማሪዎችም ለዚህ ሁነኛ ማሳያዎች ናቸው። አዲሱ የስርዓተ ትምህርት የብሬል መጻፍ ባለማግኘታቸው መቸገራቸውንም ነግረውናል። የብሬል መጽሐፍ እንግዲህ ለአይነ ስውራን በጣም ወሳኝ ነው። እንደውም ከሪከርዱ በተሻለ በጣም ወሳኝ ለአይነ ስውራን ምንድን ነው? ብሬል ነው። ምክንያቱም የኋላ ኋላ ካምፓስም ላይ ሆነ እንዲሁም የኋላ ኋላ የሚጠቅመን ብሬል ነው እና ስለዚህ የሚቻለው አካል ብሬል መጽሐፍ ቢያመጣልና ምናምን። ምክንያቱም ለምሳሌ ከኔ ከራሴ ጀምሮ ጓደኞችም በብሬል ላይ ያለን ነገር በጣም የደከመ ነው፣ ደካማ ነን ማለት ነው በብሬል መልኩ። ምክንያቱም ሁልጊዜ ያው የምናነበው በሪከርድ ስለሆነ ማለት ነው። ለዚህ ደግሞ ያው የሚገባው አካል የሚመለከተው አካል ይህን ቢያቀርብልንና እኛም ደግሞ ያንን ብሬል ተጠቅመን ትልቅ ደረጃ ላይ ብንደርስ ብናነብ። በፊት ላይ በብሬል ሲሳለ ብሬልን በማንበብ እንጠቀም ነበረ ሪከርዱ ውጭ ማለት ነው። አሁን ላይ ግን አንድና አንድ ጥገኛ የሆነ በሪከርዱ ብቻ ነው። መጽሐፍ ላይ ያሉትን ነገሮች አናነብም እና ያ ትንሽ በአዲሱ ስርዓተ ትምህርት ዙሪያ የተዘጋጀ ብሬል ስለሌለ የብሬል መጽሐፍ አሁን ላይ እያገኘን አይደለም። ብሬል እኛ ሁሉም አይነ ስውር ከተባለ ብሬል እንደሚያውቅ ነው ሰው የሚገምተው ማለት ነው። በመካከል ብሬል መጽሐፉ ስለሌለ እኛ አንዳንድ ጥያቄዎች ብንጠይቅ የምናውቀው ነገር ስለሌለ፣ ግን መጽሐፉ ካለ እኛ በደንብ ያለን ክህሎታችን የምናዳብርበት ስለሆነ የሚቻል ከሆነ ሙሉ በሙሉ ተደራሽ ባይሆን ለየክላሱ ባይኖርም ላይብረሪ ላይ ቁጭ እያለ የምናነብበት መጽሐፍ ያው የሚያዘጋጀው አካል የሚያዘጋጅልን ከሆነ በዚሁ ጥያቄ አቀርባለሁ። የትምህርት ቤቱ ምክትል ርዕሰ መምህር ጌታ ሰው ጀመረ በተማሪዎች ሀሳብ ይስማማሉ። ጥያቄያቸውንም ለሚመለከተው አካል ማቅረባቸውን በመግለጽ የብሬል መጽሐፍ የድሮ አለ ከማንበቢያ ክላሳቸው፣ ግን ያኛው አዲሱ ካሪክለም ስርዓተ ትምህርቱ ሲነደፍ አብሮ ለነሱ በብሬል መጽሐፍ ተዘጋጅቶ አልመጣም። ይሄ ደግሞ እንደ ክልል ነው የሚያዘጋጀው። ያው እኛም ይጠይቁናል፣ እንደ ጠይቀናል፣ ክልል ላይ እናዘጋጃለን ያሉ አዘጋጅተን እናመጣላቸውን ብለዋል። እንግዲህ አዘጋጅተው እስከሚያመጡት ብዙ ጊዜ የሚፈጅ ነው። አጠቃላይ መጽሐፉ ነው ወደ ብሬል ተቀይሮ መጽሐፉ ነው የሚመጣላቸው። ያው እሱ ነገር አልተዘጋጀም። እንግዲህ እኛ ክልል ጠይቀናል፣ ክልል አዘጋጅቶ እስከሚያመጣ ድረስ መጠበቅ ነው። ባለፈው ዓመት የተቀየረው አዲሱ ስርዓተ ትምህርት የልዩ ፍላጎት ተማሪዎችንም የብሬል መጽሐፍትን በተመሳሳይ እንደተቀየረና የህትመት ስራውም እየተሰራ መሆኑን የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ መኳንን ታደመ ገልጸዋል። የልዩ ፍላጎት ተማሪዎች መጽሐፍ ህትመት እንደተባለው የአዲሱ ስርዓተ ትምህርት ከተቀየረ ባለፈው ዓመት የተቀየረ እና የብሬል መጽሐፉን በተመሳሳይ ተቀይሮ የህትመት ስራውን በዚህ ዓመት ነው እያሳተምን ያለን። ኦልሞስት የብዙ ዞኖች ላይ እየገባ ነው። አሁን የተወሰኑ ዞኖች ላይ አልገባም። እስከ ሰኔ 30 ስለሆነ እስከ ሰኔ 15 ወይም 20 አካባቢ ነው ውሉ። መጽሐፉ ታትሞ ለሁሉም ይደርሳል። አሁን ሜቢ ያገኘሻቸው አካባቢዎች ያልደረሳቸው ስለሚሆኑ ነው እንጂ መጽሐፉ ታትሞ ውሉ ወስዳን ኦልሞስት ታትሞ ነው። ስለዚህ ይደርሳል፣ ችግር የለም።